ክርስቶስ የተወደዳችሁና የተከበራችሁ ተመልካቾቻችን በጌታ ሰላም እንላችኋለን እንደምንሰነበታችሁልን ይህ በሆብ ቻነል ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበው ሳምንታዊ መደበኛ የሆነው የሰንበት ትምህርት ልዩ የውይይት የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው በጌታ የተወደዳችሁ ባላችሁበቱ ናችሁ በተለያየ የሚዲያ አማራጭ ይሄንን ፕሮግራም ለመከታተል ፈቃዳችሁ ሁኖ ጊዜያችሁን ለዋሳችሁን ሁላችሁን እግዚአብሔር ይባርካችሁ ስንላችሁ በጣም ደስ እያለን ነው ከኛ ጋራ በሚኖራችሁ ቆይታ ደግሞ እስከ መጨረሻው ድረስ ብትዘልቁ ልዩ የሆነ መንፈሳዊ በረከት እንደምታገኙ ተስፋ እናደርጋለን እምነታችንም ነው ስለዚህ በጌታ ፍቅር እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ ስንል እንጠይቃችኋለን ዛሬ በተለየ ሁኔታ ይህንን የሰንበት ትምህርት ወይም የመጽሐፍ ቅዱስ ውይይት ለማካሄድ እንግዶች አሉኝ አብረውኝ ከኔ ጋር ወንድማችን ተስፉ በዚህ በኩል አለ በዚህ በሆፕ ቻናል ኢትዮጵያ ውስጥ በትግርኛ ክፍል ኤዲተር ሁኖ የሚያገለግል የእግዚአብሔር ባሪያ ነው ተስፉ እንኳ እንደናመጣ እንደዚሁም ደግሞ አቶ ታምሬ ሻሜሎ ደግሞ ዛሬ ከኛ ጋራ በዚህ ስፍራ ተገኝተዋል በጣም እጅግ አድርገ እናመሰግናለን በማተሚያ ቤታችን በኢትዮጵያ አድቬንቲስ ማተሚያ ቤት ውስጥ አስተዳደርነት የሚሰሩ እንደዚሁም በኤዲቲንግ ስራ ላይ በጣም ከፍተኛ ስራ የሚሰሩ አገልጋይ ባሪያ ናቸው ዛሬ ከኛ ጋር ለማገልገል ደግሞ ስለተገኙ እጅግ በጣም ደስ ይለኛል እኔም ስንታየው ኪዳኔ እስከ መጨረሻው ድረስ ፕሮግራሙን እየመራው አብረን እንቆያለን ጌታ ቢፈቅድ በዚህ ሩብ ዓመት በተለየ ሁኔታ በዚህ ፕሮግራም መጽሐፈ መዝሙረ ዳዊትን በተለየ ሁኔታ እያጠናን ዘጠነኛው ክፍል ላይ ደርሰናል እና ምናልባት ይህ የማጥኛ መምሪያው ያላችሁ እየተከታተላችሁ ዚህ ደረሳችሁ እንደሆነ ተስፋ አረጋለው ዛሬ ዘጠነኛውን ክፍል ነው የምንመለከተው የእግዚአብሔር መንፈስ ከሁላችን ጋር እንዲሆን ጸሎትና ምኞታችን ነው በሚኖረን ቆይታ ምናልባት አስተያየት ጥቆማ ቢኖራችሁ ከፊት ለፊት የምታያቸውን አድራሻዎች በመጠቀም ልታደርሱን ትችላላችሁ ስለምትጽፉልን ስለምትደውሉን አስቀድመን እግዚአብሔር ይባርካችሁ ጌታ ጸጋውን ያብዛላችሁ እንላችኋለን ምንም አይነት ጥያቄ ሀሳብ ጥቁማ ቢኖራችሁ ከመጽሐፍ ወደኋላ እንዳትሉ ያንን ለማስተናገደኛ ዝግጁ ስለሆንን ነው ወደ ፕሮግራማችን ስንገባ መጀመሪያ ለዛሬ የታሰበውን መታሰቢያ ጥቅስ ወንድም ተስፉ እንዲያነብልን ጠይቀዋለው ከዛ ቀጥሎ ደግሞ የእግዚአብሔር መንፈስ ሁላችንም እንዲመራን አቶ ታምሬ ጸሎት ያደርጉልንና በቀጥታ ወደ ውይይታችን እንሄዳለን ወይም ደረሰ ጉዳዩ እንገባለን የእግዚአብሔር መንፈስ ከሁላችን ጋር ይሆን እስከ ፕሮግራማችን ድረስ አብራችሁ ዝለቁ ጌታ ይባርካቸው ተስፉ የዛሬው ጥቅሳችን ምድር የሚለው በመዝሙር 18 ቁጥር 22 እና 23 ላይ ይገኛል ግንበኞች የናቁት ድንጋይ እርሱ የማዘር ራስ ሆነ ይህች ከእግዚአብሔር ዘንድ ሆነች አይኖቻችንም ለአይኖቻችንም ድንቅ ናት እግዚአብሔር የተመሰገነ ይሆን እንግዲህ ዋና መሪ ጥቅሳችን ለዛሬው ውይት ይህ ነው የሚሆነው ወይም መታሰቢያ ጥቅሳችን በዚህ ላይ ተንተርሰን አንዳንድ ርዕሰ ጉዳዮችን እያነሳን በዛ ላይ ውይይት እናደርጋለን ሰዓት እስከፈቀደልን ድረስ እንግዲህ የእግዚአብሔር መንፈስ እንዲመራን ቱታምሬን ጸሎት እንዲያደርጉልል ጋብዝት ባላችሁበት ቦታ ሆናችሁ እናንተም በሚመቻችሁ አይነት መልኩ አብራችሁ እንድትጸልዩ እንጋብዛችኋለን እንጸል እናመሰግናለን የሰማይና የምድር ሁሉ ባለቤት የሆን እግዚአብሔር አባታችን አምላካችን በዚህ ሰዓት ቃልህን እንድናጠና እድለኞች ስላደረከ እናመሰግናለን ጌታው ይህንን ጥናት በምናጠነበት ጊዜ የመንፈስ ቅዱስ ምሬት ከሁላችን ጋር ይሆን ይህንን ቃሌን የሚሰሙ ሁሉ በጌታ በኢየሱስ ስም ይባረኩ ጌታ ለእያንዳንዱ ሰው የእውነትን መዝገብ እንድትገልጥለት የሰማይን በረከት ለሁላችንም እንድታፈስልን ለምናለን በተለየ ሁኔታ ደግሞ የማዕዘኑ ራስ የሆነውን አናጾች የናቁትን ድንጋይ ጌታችን የሱስ ክርስቶስን የምናስተውልበትን ማስተዋል እንድሰጠን ለምንሃለን በዚህ አለት ላይ ደግሞ መመስረት እንድንችል ደግሞ ህያዋን ድንጋዮች ንጋዮች ሆነንም መሰራት እንድንችል እንድታግዘን ለምናለን ጊዜውንና ሰዓቱን ተረካብ ይህንን ሁሉ ስንለምን በአንዱ ልጅ በጌታ በኢየሱስስም አሜን ታ ወደ እግዚአብሔር ይባርክል በጣም አመሰግነው ተመልካቾቻችን ቀደም ሲል እንዳልነው እንግዲህ ዛሬ ውይይት የምናደርገው ዘጠነኛው ክፍል ነው መችም ባለፉት ስምንት ጥናቶች ላይ መዝሙር ዳዊት ያለውን አቅም ምን ያህል እንደሆነ ያየንበት የተባረክንበት እንደነበረ ተስፋ አደርጋለሁ በዚህ ሩብ ዓመት ያልቃል የሚባልም አይደለም ግን መነሻ ሀሳብ የሆኑ ነገሮችን እያገኘን ነው እዚህ የደረስ ነው እና ዛሬ ዘጠነኛው የምናጠናው ርዕስ በጌታ ስም የሚመጣ የተባረከ ነው የሚል ነው እና መዝሙረ ዳዊትን ስናጠና ስለ ክርስቶስ ኢየሱስ እና ስለ አገልግሎቱ በጣም በሰፊው አስቀድሞ የተነገሩ ብዙ ነገሮች አሉ ያ ብቻም ሳይሆን ደግሞ በተለይ በደህንነት እቅድ ውስጥ ያለውን ስራና ሁኔታዎች አስቀድመው የገለጸበት ታምር የሆነ ቃል ነው የሚገኘው በተለይ ደግሞ ስለ ክርስቶስ ኢየሱስ አምላክነት ልጅነት አዳኝነት ለእግዚአብሔር መቅደስ ስላለው ቅናት ስለ ስቃዩ ስለ እርገቱ የመሳሰሉ ነጥቦችን ደግሞ በሰፊው የተነሳበትን ሁኔታ እናያለን በእያንዳንዱ በዚህ በመዝሙሮች ውስጥ ያጠናናቸውን እያንዳንዱ ስንመለከት በአንዳንዶቹ የለቅሶ አሉ የምስጋን አሉ የውዳሴዎች አሉእና እና ውስጥ ሁሉ ተስተጋብቶ የሚሰማው ነገር በተለየ ሁኔታ ስለ ድነት ስለሰው ልጆች ድነት ስለ እግዚአብሔር ስራ ስለ ክርስቶስ ኢየሱስ ያለበትን ሀሳብ ነው የሚያነሰው እና ዛሬ በተለየ ሁኔታ እንግዲህ ቀደም ሲል እንዳልነው የአግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ይች ከእግዚአብሔር ዘንድ ሆነች ላይናችንም ድንቅ ናት በሚል ነው። መዝሙር 118 ላይ ያለውን ላይ ተንተርሰን ነው እና በተለየ ሁኔታ ጌታ ኢየሱስ ክርስቶስ ራሱን የሚሰዋ መለኮታዊ እረኛ እንዴት እንደሆነ የምናነሳበት ክፍል ይኖራል ያ ብቻም ሳይሆን ደግሞ ስለ ስቃዩ አስቀድሞ በመዝሙር የተገለጸው ነገር ምን እንደሚመስል ያንን የምናይበት ክፍልም አለ የሚገርመው ነገር ያ ብቻም ሳይሆን ደግሞ እግዚአብሔር ዘላለማዊ የሆነ ቃል ኪዳንም እንዴት እንደነበረው ያንን የምናይበትም ክፍል አለ ብቻም ሳይሆን ደግሞ እግዚአብሔር ንጉስ እንደሆነ ወይም ደግሞ ዘላለማዊ ንጉስ የሆነበትንና በመልከስ ጸዲቅ ሹመት ዘላለማዊ ካህን የሆነውን ክርስቶስ ኢየሱስን እንዴት እንደተገለጸ ያለኛ ለእኛ ትርጉም ምንድን ነው የሚለውን ሀሳብ ነው ዛሬ እንግዲህ በሚኖረን ቆይታ የምንዳስሰው እና በዚህ ውስጥ ያለውን በረከት እግዚአብሔር እንግዲህ ለሁላችን ይስጠን እንደ መነሻ እንዲሆነን አንድ የመጀመሪያ ጥያቄ ላንሳ ምናልባት መሬ ባነሳው ደስ ይለኛል በመዝሙር ውስጥ የእግዚአብሔር እረኝነትና የህዝቡ ደግሞ የማሰማሪያው በጎች ይላቸዋል እና ተብሎ እንዴት ነው የተገለጸው ምንስ ማለት ነው ይህስ እንዴት ነው በኢየሱስ የተገለጸው ጋሽታ መሬ በዚህ ውስጥስ ምን ተስፋ አለን ለእኛ ያንጸባረቀው ነገር አለ በጣም ጥሩ እንግዲህ በመዝሙረ ዳዊት ውስጥም በዮሐንስ ወንጌል ውስጥም የኢየሱስ እረኝነት በብዛት ጎልቶ የተገለጸባቸው ሁኔታዎችን እናያለን በተለይ መዝሙረ ዳዊት 2 ን ሄደን በምናይበት ጊዜ እግዚአብሔር እረኛዬ ነው የሚያሳጠኝም የለም በለመለማ መስክ ያሳድረኛል በረፍት ውሃ ዘንድም ይመረኛል ነፍሴን መለሳት ስለ ስሙም በጽድቅ መንገድ መራት እያለ እስከ መጨራሻ የኢየሱስን እረኝነት ያመለክታል ዮሐንስ ወንጌል 1 11 ሄዳን በምናይበት ዜም እግዚአብሔር እረኛ እንደሆነ እና በጎቹን የሚጠብቅ እንደሆነ መልካም እረኛ መሆኑን እዛ ላይ ይገልጻል እንግዲህ ይህ የእረኝነትና የበጎች ግንኙነትን በምናይበት ጊዜ እረኛ የሚመራ ነው አቅጣጫን የሚያሳይ ነው በጎቹ ወዴት መሄድ እንዳለባቸው የመምራት ስልጣንና አቅም እንዳለው ያሳያል መምራት ብቻ ሳይሆን ለበጎቹም ደግሞ የመንከባከብ ከጉዳት የመጠበቅ ከአውሬና ከሚጎዷቸው ከማንኛውም ነገር ለነሱ የሚያደርገውን መልካም እንክብካቤም ጭምር የሚያሳይ ነው እንግዲህ በጎች የምለው ደግሞ በእረኛቸው ላይ ጥገኛ መሆናቸውን ራሳቸውን ችሎ መሄድ እንደማይችሉ ሌላ የሚንከባከባቸው ኃላፍነት ወስዶ የእነሱን ጉዳይ የሚረከብ ሰው የሚያስፈልግ መሆኑን የሚያሳይ ነው እና በእኛና በእግዚአብሔር ወይም በእኛና በክርስቶስ መካከል ያለው ግንኙነት ይህን ይመስላል እኛ በራሳችን ራሳችንን መጠበቅ ስለማንችል የሚጠብቀን ያስፈልገናል ያም የሚጠብቀን የሱስ ነው የሚንከባከበን ያስፈልገናል የሚንከባከበን የሱስ ነው የሚመረን ያስፈልገናል መሪያችን ኢየሱስ ነው ይህ የበግንና የረኛን ግንኙነት አስመልክቶ የቀረበው የኢየሱስና የእኛ ግንኙነት እሱ መሪያችን አዳኛችን ጠባቂያችን እኛ ደግሞ በእርሱ እንክብካቤና ጥባቅ አስር ያለን ህዝቦች መሆናችንን የሚያሳይ ነው በጣም ግሩም በዚህ አንደኛው ምንድነው ነገስታትም እንደ እረኝነት ተጠቅሰዋል ዳዊትንም ስንመለከት አንደኛ ከበጎች እረኝነት ነው ያመጣው የአለምዱ ደግሞ እንደገና የእስራኤልን ህዝብ እንዲጠብቅም አንደኛው የእረኝነቱ እንትኑ እንዳገዘውም ለህዝቡ ሕዝቡንም እረኛ አድርጎ እንዳሸውመው እንመለከታለን ይሄ ከዳዊት አንጻር የምንመለከተው ነው ኢየሱስና ዳዊት የሆነ የሚያገናኛቸውም ነገር አለ ከእረኝነት ጋር በተያያዘ ዳዊት የምናስታውስ ከሆነ ከአንበሳ ጋር ይታገል ነበር ሌሎች እረኞች አንበሳ ሲመጣ ጥለው ይሮጣሉ እንጂ አይታገሉም እሱ ግን ከደብና ከአንበሳ ጋር ሁሉ ይታገል ነበር መልካም እረኛ ደሞ መመዘኛው ይሄ ነው የመልካም እረኛ መመዘኛ ለበጎቹ መስዋት የሚከፍል ነው ኢየሱስም እንዲው ነው ያደረገው ኢየሱስም ለኛ ለበጎቹ ሲል መስዋት እንደከፈለ እናውቃለንእና ይሄኛውም ከዳዊት ጋር የሚያገናኛቸው አንድ ነገር አለ ሁለተኛ ትንሽ የኢየሱስ ከፍ የሚያደርገው ከእረኞች አንደኛ ስለ በጎቹ የሚሞት መሆኑ ነው አንደኛው ሁለተኛው ደግሞ ጻድቅ መሆኑ ነው እና እነዚህ ከእረኞች ጋር በተያያዘ የምናያቸው ናቸው በዮሐንስ ላይም ዮሐንስ 1112 ላይ ደግሞ ምን ይላል ከተኩላ የሚጠብቅ እና በድምፅም ደግሞ የሚጠራቸው እንደሆነም በጎቹን የሚያውቅ እነሱም ደግሞ ድምፁን የሚከተሉ በጎች እንደሆኑ የሚጠቅስባቸው ሀሳቦች አሉ እና እነዚህን ለመጨመር እውነት ነው አይ ጥሩ ነገር ነው ያነሳችሁት መችም የእረኝነት ነገር ሲነሳ በእረኝነት ያለፈ ሰው በደንብ አድርጎ ያውቀዋል እና አንዳንዶች እንደሚናገሩት በግ በጣም የዋ እንሰሳ ነው እንደው አንዱ ሲናገር ስሰማው ከወደቀ እንኳ በራሱ አይነሳማል በተለይ አደጋ ከመጣበት ከደነገጠ ከወደቀ አራት እግሩን ወደ ላይ አድርጎ አይነሳም አሉ ፌንት እንደማድረግ ማለት ነው እና ማንነው የሚያነሳው እረኛው አንስቶ እግሩ ላይ ሲያቆመ ነው እና ያንን ነው ቅድም መዝሙር 23 ላይ ነብሴን መለሳት የሚለውም ዳዊት እንደዛ አርጎ ነው ያረኛ የሚመልሰው እንዳላችሁት ይሄ ያለው ታዲያ በእኛ ላይ ያለው አሁን የሚፈጥረው ነገር ምንድን ነው የእግዚአብሔርን እረኝነት ማወቅ እንደዛ ተጠቅሷል እንዳላችሁት በጣም የሚገርሙ የሚገርሙ ህይወቱን አሳልፎ ስለ በጎቹ ይሰጣል እንደገናም ደግሞ አይተዋቸውም አሁን ያነበብከው ላይ ማለት ነው ዮሐንስ ወንጌል ምራፍ 10 ላይ እነሱን አይተዋቸውም የሚል የተስፋ ቃል አለው እና ይሄ ዛሬ ለእኛ የሚሰጠው ይህንን ማወቅ ምን ያህል ረፍት ነው ምን ያህል መድኃኒት ነው ትላላችሁ እዚህ ላይ ሀሳብ ሰጡ ደስ ይለኛል ምክንያቱም ወደ ህይወታችን ስናመጣው ደግሞ መልካም ጥያቄ ከመመለሴ በፊት ስለ መልካም እረኛ ጥቂት ነጥቦችን ሊጥቀስና ከዛ በኋላ አሁን የጠየቀውን ጥያቄ መልሳለሁ እንግዲህ አንዱ መልካም ልዩ በሪው በጎቹን በስማቸው ያውቃቸዋል በስማቸው ማለት እያንዳንዱን በግ ይጠራል ሁለተኛው ነጥብ ደግሞ በጎቹ ስጠሩ የእረኛቸውን ድምፅ ይሰማሉ ይከተሉትማል የሌለኛውን እረኛ ድምፅ ቢጠራቸውም አይሰሙም የራሳቸውን እረኛ ድምፅ ግን ይጠራቸዋል ይሰሙታል ይከተሉታልም ይሄ ሌለኛው ሁለተኛ አስፈላጊ የሆነ ነጥብ ነው ሌላው መልካም እረኛ ለበጎቹ ራሱን አሳልፎ ይሰጣል ሌላው መልካም እረኛ ከፊት ይሄዳል ከኋላ አይደለም ምነደው ከፊት ይሄድና በጎቹ ግን ከኋላ ሆነው ይከተሉታል ይህ ታሪክ አሁንም በመካከለኛ ምስራቅ አገር ባሉ እረኞች ዘንድ የተለመደ ነገር ነው እረኛው በጣም ስለሚንከባከብ ስለሚጠናቀቅላቸው አስፈላጊውን ነገር ሁሉ ስለሚያደርግላቸው ሲጠራቸው ድምፁን ይሰማሉ ከፊት ይሄዳል እነሱ ምን ያደርጋሉ ይከተላሉ እነዚህ የእረኛና የበግኑኝነቶች የሚነግሩን ትልቅ ነገር አለ አሁን ወደ አልከው ነጥብ በዚህ ሁኔታ እንመጣለን ኢየሱስ ለእኛ እረኛችን ነው ስንል ሌሎች የተለያዩ ድምፆች ሊመጡ ይችላሉ የኢየሱስን ድምፅ ለይተን ልናውቅ ይገባል ምክንያቱም በመጨረሻ ዘመን ሀሰተኛ ክርስቶሶች ይመጣሉ ይላል እነዚህ እረኞች አይደሉም በጎችም ምን የሚያደርጉ ናቸው የሚነጥቁና ወደ ጥፋት የሚወስዱ ናቸውና በጎቹ የእረኛቸውን ድምፅ ለይቶ ያውቃሉ ማለት እውነተኛ ክርስቲያኖች የክርስቶስን ድምፅ ከሌሎች ለይቶ ያውቃሉ ማለት ነው ሁለተኛ እረኛው ራሱን ለበጌዎቹ አሳልፎ ይሰጣል የምለውን በምናይበት ኢየሱስ የሱስ ለእኛ ህይወቱን ሙሉ በሙሉ ነው የሰጠው በመስቀል እስከመሞት ድረስ ይህ ለእኛ ምን ይፈጥራል የምለውን ጥያቄ ለመመለስ ሙሉ በሙሉ በእርሱ እንድንታመንና ህይወታችንን ለእርሱ እንድንሰጥ እፎይ ብለን በእርሱ ላይ እንድናርፍ የፈለገው ነገር ብኖር እርሱ የማይጤለንና የማይተዋን ሁልጊዜ የሚጠናቀቀለን አይኖቹ ከኛ ላይ የማይነሱ አምላክ እንደሆነ እንድናስተውል ትልቅ መተማመኛ የሆነናል እውነት ነው በተለይ ጋሽታ ምሪ እንዳልከው ድምፁን እነሱም ያውቁታል የሚለው ሀሳብ በጣም ነው የሚገርመኝ ሁልጊዜ የእነሱን የማወቅ ችሎታ ሳይሆን ብዙ የሚያሳየኝ ምን ያህል ከነሱ ጋር እንዳስለመዳቸው ምን ያህል ከነሱ ጋራ ቅርበት እንዳለው ነው እንጂ የእነሱ የማወቅ ችሎታ ነው ብዬ አላሰብም እና በጣም የሚገርሙ ሀሳቦች ናቸው ያሉት በዚህ በእረኝነት እና በጉ ማሰማሪያ የሆኑት በህዝቡ ጋር ያለው ግንኙነት እንደተባለው ደግሞ በዛ ውስጥ ያሉት ዋና ዋና ነገሮች በተለይ በእግዚአብሔር ጥገኛ መሆናቸው እግዚአብሔር እረኛ ሆኖ ለቃል ኪዳኑ ደግሞ ታማኝ መሆኑ ራሱን አሳልፎ መስጠቱ ተስፋው ደግሞ ፈጽሞ አለመተው እነዚህ በጣም የሚገርሙ ሀሳቦች ናቸው ከዛው ጋር ስንቀጥል ደግሞ ምናልባት ሌላው የሚነሳው ነገር መዝሙር ላይ የተጠቀሱት ይሄ እረኝነቱ ብቻ ማለ ክርስቶስ ኢየሱስ ሲመጣ ያለውን ነገር ነው የሚናገረው ስለ እሱ ባህሪ ነው የሚናገረው እረኛ መሆኑን ብቻም ሳይሆን ደግሞ ስለ ስቃዩ ደግሞ የተነገረ ነገር አለ እና እሱን በተመለከተ ምን አይነት መስተንግዶ እንደሚጠብቀው ነው አስቀድሞ በመዝሙር የተጻፈው ምን ይላል መዝሙር ውስጥ የተጠቀሰው ነገር ምን ይላል የሚለውን ሀሳብ ብናነሳ ደስ ይለኛል በዛ ውስጥስ እግዚአብሔር መጨረሻ ላይ ምን አደረገ በዛ ስቃይ ውስጥ ቀረ ወይ ምንስ እንደሚሆን ነው የሚናገረው እና በዛ ውስጥ የእግዚአብሔር የማዳን መንገድ እንዴት እንደታየ እንድና ይፈልጌ ነው ይህን ሀሳብ እንድናየው ነው በመጨረሻ እዚህ ማጥኛ መምሪያችን ላይ አንድ ሀሳብ አለ ምንድን ነው የሚለው የእግዚአብሔርን የማዳን መንገድ ይላል የእግዚአብሔር የማዳን መንገድ ለሚክዱ ይህ ድንጋይ የፍርድ ወኪል ይሆናል የሚል ሀሳብም የተነሳበት ሀሳብ አለ እና ምን ማለት ነው ይሄ ከሚለው በተለይ ከኛ ጋር አሁን ካለንበት ጋር አብረን እንድናነሳው ፈልጌ ነው ምናልባት አሁን ተስፉ ብትጀምር ደስ ይለኛል ከዛ ድጋሽ ታምር ይመጣለሁ ያው ኢየሱስ ሲመጣ በመጣ ጊዜ የመጣበት ሁኔታ ምን ይመስላል በሚለው ያው ኢየሱስ መስቀል ላይ ሆኖ የተናገረው በመዝሙር ሀያ ሁለት አንድ ላይ አምላኬ አምላኬ ለምን ተውከኝ የሚለው ቃል በመዝሙር ላይ አስቀድሞ ተጽፏል እንግዲህ በመንፈስ የሚገናኝ መዝሙር በመንፈስ ነው የተጻፈው የሚለውን ራሱ የሚያረጋግጥልን ይህ ነገር የተከናወነው በኋላ ነው ማቴዎስበመሀል እንደውም በጣም ብዙ ዓመት ብዙ ጋፕ እና በዛ ሁሉ ላይ ትንቢት እንደሆነ የምንመለከትበትም ነው ኢየሱስ ደግሞ ይህንኑ ቃል ተጠቅሞ አምላኬ አምላኬ ለምን ተውከኝ ሲል መስቀል ላይ በኋለበት ሰዓት የተናገረውን ነገር እናስታውሳለንና ይሄ የመተውን ሁኔታ ስንመለከት ደግሞ አባት ከልጆ ሲለይ የሚሰማው ስሜት እኛ እንኳን የስጋ አባቶቻችን ስንለያቸው የሚሰማን ስሜት አለ እሱ ደግሞ ከአባቱ ጋር እንደ አንድም ናቸው እና ያን ያህል የጠበቀ ግንኙነት የነበረው በዛ ሰዓት የእኛን ኃጢአት በተሸከመ ጊዜ እግዚአብሔር ኃጢአትን ስለሚጠላ በዛ ሰዓት ተለይቱት እንደነበረ እናውቃለን እና በዛ ሰዓት የመተው ሁኔታ ላይ በነበረበት ሰዓት የነበረውን ህመም ልንረዳው የምንችል ከነበራቸው አንድነትና ጥምረት አንጻር ሲሆን ምን ያልከባድ ከባድ እንደሆነ እንገነዘባለን ብዬ አስባለሁ ሌላው ደግሞ በመዝሙር 118222 ላይ ግንበኞች የናቁ ድንጋይ የማዕዘር ራስ ሆነ የሚለው ደግሞ አባባል አለ እና ድንጋይ የሚለው ነገር ስንመለከት የማዘርን ድንጋይ ምንድን ነው ነገር ትንሽ ማብራራቱ ጠቃሚ ይመስለኛል እና አንድ ነገር አንድ ቤት ሲሰራ መሰረቱን የምትመሰርተው በማዕዘን ድንጋይ ያስቀምጠ ነው እና ያ የማዕዘን ድንጋይ በሶስት አቅጣጫ መስመር ያስይዝል በዚህ ሳይድ ያስይዛል በዚህኛውም ሳይድ ያለውን ያስይዛል ወደ ላይ ደግሞ ያስይዛል እና በሶስት አቅጣጫ መስመሩን የሚመሰረትልን ነው በዛ ላይ ነው ቤት ለመስራት የምትመሰረተው እና እኛም ደግሞ የተመሰረተው በዚ በኢየሱስ እሱ የማዘን ድንጋይ በሆነው በኢየሱስ ላይ ተመስርተን ሐዋርያት በዛ ታነጹ እኛም ደግሞ በዚሁ እየታነጽን ነው ህንፃ ሆነን የክርስቶስ ህንፃ ሆነን እየሰራ ያለ ነው እና ሌሎችም ደግሞ ይመጣሉ ገና ወደፊትም አሁንም እየመጡ ነው ያሉት እነዚህ ሁሉ የሚጋጠሙ ናቸው እና የማዘን ድንጋይ ሲል በዛ ላይ መመሰረ በኢየሱስ ላይ እንደተመሰረትን የሚያሳይ አንዱ ማሳያ ነው ሌላው ደግሞ በኢሳያስ 8 ላይ የተጠቀሰው ደግሞ አለ የእንቅፋት ድንጋይ የማሰናከያ አለት ደግሞ ይለዋል እና ይሄ ደግሞ ለአንዳንዶች ደግሞ የእንቅፋት ድንጋይ ሆነባቸዋል ለአንዳንዶች ለእንደኛ አይነቱ ለመዳኛ ምክንያት የማዘን ድንጋይ ሲሆንልን ለአንዳንዶች ግን የእንቅፋት ድንጋይ ይሆንባቸዋል የማሰናከያ ድንጋይ ይሆንባቸዋል ከፈሪሳውያን ይጀምራል ኢየሱስ ክርስቶስ በነበረ ሰዓት ለመቀበል ፈቃደኛ አልነበሩም ተሰናክለውበታል በኢየሱስ ክርስቶስ ከዛ ወዲ እስከ ድረስ ብዙ ሰዎች እየዳኑበትም እየተሰናከሉበትም ያለበት ሁኔታ አለና በኢየሱስ በኢየሱስ የሚሰናከሉአሉ በኢየሱስ ደግሞ የሚድኑ እና ኢየሱስን ባለመቀበል የዘላለምን ህይወት የማጣትን ነገር በዚሁ አጋጣሚ የሚፈጠር እንዳለ እንመለከታለን በማቴዎስ ወንጌል ምዕራፍ 21 4 ጀምሮ ያለውን ባነበው ደስ ይለኛል ላንብልህ በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል ድንጋዩ ግን የሚወድቅበትን ሁሉ ይፈጫዋል የሚል ሀሳብ ይህን ጥቅስ ሳነብ ምንድነው ትዝ የሚለኝ አንድ አባባል አለ በሀገራችን ቅል ድንጋይ ላይ ወደቀ ተሰበረ ድንጋዩ ቅል ላይ ወደቀ ተሰበረ በሁለቱም የሚሰበረው ቅሉ ነው እና ኢየሱስ ክርስቶስን ባለመቀበል እንጎዳውኛል በሁለቱም መንገድ ሱስ ክርስቶስ በመጨረሻ ሱም በኋላ የምንመጣበት ቢሆንም የሚፈጭ ሆኖ የሚመጣበት ሁኔታ አለእና እንደዛ አይነት ነገር ውስጥ ከመግባታችን በፊት ዛሬ ጊዜ ሳለ የማዘኑ ድንጋይ ላይ የመዳኛው ድንጋይ ላይ ራሳችንን ብናስተካክል መልካም ይሆናል ያ ባይሆን ግን የሚፈጨን እንደሆነ የሚያሳዩ ጥቅሶች ናቸው ምናልባት ያልነካወት ካለ እውነት ነው አይ ጥሩ አድገ ነው ያስቀመጥከው ጥያቄዎችን በደንብ አድርገ ነግታቸው ምናልባት ጋሽታ የሚጨመር ነገር ካለ ጭምር ደስ ይለኛል እዚህ ግሩም ነው አሁን የቀረበው ሀሳብ ግን እንደው ለማከል ያህል ስለ ኢየሱስ ስቃይ በተለይ በሞቱ ጊዜ የደረሰበት ስቃይ ምን ያህል ነው የምለውን ልንረዳው ይገባል ኢየሱስ ወደ መስቀል ላይ በሚሄድበት ጊዜ አባቱ ፊቱን አዞረበት ልሞት የሄዳ ያለው ሞት ዝም ዛሬ ሰዎች የምንሞተውን ተራ ሞት ሳይሆን የዘላለም ሞት ነው ያ ሞት ደግሞ ከእግዚአብሔር ለዘላለም የመለየት ሞት ነው ህይወትን ለአንዴና ለመጨረሻ ጊዜ ዳህና ሰንብጭ የሚለው እኔና እናንተ መሞት የሚገበንን የኃጣት ቅጣት ሞት ነው ልሞት እየነበረ እየሄዳ ነበርየዓለም ሁሉ ኃጣት በእርሱ ላይ ተጭኗል ያንም ሞት እየሄደ ለመሞት እየሄደ ባለበት ሰዓት ነፍሱ በሲቃይ ላይ ሆነ አምላኬ ወይ አምላኬ ወይ ለምን ታውከኝ ብሎ በሚጮህበት ሰዓት በዙሪያው ደግሞ ምን የሚሉ ድምፆች አለው ይላለ ዘው መዝሙረ ዳዊት ላይ በእርሱ በእግዚአብሔር ተማመነ እርሱም ያዲ ነው ቢወደውስ ያዲ ነው እያሉ ተሳለቁበት ይላል ህመሙን ምን ያህል ከባድ እንደሚያደረግ ከአባቱ የመለየት ህማም ላይ በተጨማሪ ደግሞ በዙሪያው በእግዚአብሔር ተማመነ እርሱ ያድ ነው የሚሉ የፈዝ ድምፆች በሚጨመሩበት ዜ ለኢየሱስ እጅግ በጣም ከባድ ነበረ ከአባቱ የመለየት ስቃይ ነበረ የነበረው የዓለምን ኃጣት ሁሉ ተሸክሞ ለጣት የመቀጣት የመጠራሻ መቀጮ የመክፈል መከራ ውስጥ ነበረ ኢየሱስ የነበረውና ይህንን ሁኔታ ለመረዳት ከአባቱ ጋር ያለውን ግንኙነት መረዳት በቄ ነው ይላል አንዳንድ ጊዜ በጣም የሚቀርቡን የቤተሰብ አባሎች አሉ ድንገት ሲለዩን የሚሰማን ህመምና ብዙ የማይቀርቡን ሰዎች ሲለዩን የሚሰመን ህማም በጣም የተለያየ ነው በጣም የምንወዳቸው ሰዎች ሲሞቱብን በጣም ነው የምንጎዳው። ኢየሱስ ከአባቱ ጋር አንድ ነው ልላዩ የማይችሉ አንድ ናቸው ከዛ አባቱ ነው ልለይ እየሆነ ያለው ያ ለኢየሱስ በጣም ከባድ ህማም እንዳደረሰበት እናያለን ግን ትምህርቱ ደስ የምለው ነገር ምንም እንኳ ሰዎች እንዲህ ብሎ ያፌዙበት በአባቱ ተማመነ ከተማመነ ያድ ነው ብሎ ያፌዙበት ኢየሱስ ታሪኩ በዛ አያበቀም ይህ አናጦች የናቁት ድንጋይ እርሱ የሚን ራስ ይሆናል የማዕዘን ራስ ይሆናል መጨራሻ የህይወት ሁሉ መሰረት ምንጭ ይሆናል በርሱ የምተማመኑትን እርሱን ተስፋ የሚያደርጉትን የሚያድን ይሆናል የሚያሳዝነው ግን በርሱ የማያምኑ ሁሉ ደግሞ በመጨራሻ በዚህ ድንጋይ ላይ ይሰናከላሉ የመሰናከያ አለት ይሆንባቸዋል ስለዚህ ለተቀበሉት መዳኛ ላልተቀበሉት ደግሞ መጥፊያቸው እንደሆነ ነው ታሪኩ እያሳየን ያለው በጣም የሚገርም ነው ጥሩ የተነሳው ማለት አሁን እንግዲህ እየመጣን ያለንበት መዝሙር ላይ ሲናገር በተለይ እግዚአብሔር እረኛ በረኝነትና በጎችነት ተገለጸ በዛ ውስጥ ያለው ሚና ያ ብቻም አይደለም እንደውም ነብሱን ስለ በጎቹ አሳልፎ የሚሰጥ ነው እስከምን ድረስ አሁን እንደጠቀሳችሁት በስቃይ ውስጥ በዛ በከባድ ስቃይ ውስጥ ህይወቱን እስከ መስጠት ድረስ ያ ሁኖ ግን አልቀረም አሁን ጋሽ እንዳሉት አልቀረም እንደውም እዚህ ማስታወሻ ላይ ከሙታን ከተነሳ በኋላ ለእግዚአብሔር ህዝብ የድነት ምንጭ ሆነ የድነት ምንጭ ሆነ አሁን ስለ ማዕዘድ ድንጋይ መችም ብዙ ብናወራ ብዙ ጥሩ አልጋ አስቀምጠዋል ተሱ በሶስት አቅጣጫ ነገሮችን የሚያስተካክል ማለት ፍጹም እንደማለት ልክ እንደዛ ነው የሆነው እንደዛ ነው ያደረገው እግዚአብሔር የሚለውን የሚያሳይ ነው ከዛው ጋር ተያይዞ ምናልባት ከሰዓታችን ጋለመሮት በመዝሙር መ18 ቁጥር 26 ላይ ያለውን ሀሳብ ጌታ የሱስ ክርስቶስ ወደ ጨረሻ ሰዓት ወደ ኢየሩሳሌም ሲገባ ብዙዎች እየጮሁ የተናገሩት ነገር አለ እና እሱ ለምንድን ነው ያንን የጠቀሱት ምን ማለት ነው የሚለውን እስቲ ባጭሩ አይተን ብናፍ ደስ ይለኝ ምክንያቱም አሁን ከፍ እያለ ነው እየመጣን ያለ ነው አይደለም እሱን ለማየት ነው እና የት ድረስ ነው የሄደው ምንድን ነው ከአንድ የወጣው ምንድን ነው የታወጀው የተጮሆ ምንድን ነው ለምንስ ነው እንደዛ ያሉትን የሚል አሁንም መዝሙር የሚናገረው አለ ከዛን ነው የተጠቀሰው እና ምንድን ነው የሚለውን ጋሽታምር እዚ ላይ ሀሳብ ሰጠን ደስ ይ መዝሙር አ 18 26 ላይ ምን የሚል ቃል ነው የተገለጸው በእግዚአብሔር ስም የምመጣ የተባረከ ነው የምል ነው ርሳችንም የዛሬ ውይይት እሱ ነው እና በእግዚአብሔር ስም የምመጣ የተባረከ ነው ኢየሱስ በእግዚአብሔር ስም የመጣ አዳኝ ነው በሌላ ስም አይደለም የመጣው ህዝቡን ለመታደግ ነው የመጣው ደሞ ሲመጣ ምን ሆኖ ነው የመጣው ንጉስ ሆኖ ነው የመጣው ወደ የረሱ ላይም የገባ የነበረ ጊዜም ተመሳሳይ ቃል ነው የተጠገመው በእግዚአብሔር ስም የመመጣ የተባረካ ነው ሆሳይና በአርያም ሆሳይና ለንጉሱ በእግዚአብሔር ስም የሚመጣ የተባረካ ነው ስለዚህ ይህ እያሳየን ያለው ኢየሱስ ንጉስ እንደሚሆን የመጨራሻውን የንጉስነት ክብሩን እንደሚቀባል በዓለም ሁሉ የሚገዛና ህዝቡን ደግሞ በፍቅርና በሰላም የሚመራ የሚገዛ ንጉሥ እንደሆነ ትልቅ ትምህርት የሚሰጥ ነው ምድራዊ ገዦች ከስራቸው ያሉትን ሰዎች በጭቆና በበትር በኃይል ነው የሚገዙት ይህ በእግዚአብሔር ስም የሚመጣው ግን ህዝቡን የሚመራውና የሚያስተዳድረው በፍቅርና በሰላም ነው እንደዚህ ባለ ሁኔታ ህዝቡ በፍቅርና በሰላም የሚመጣ ንጉስ መምጣቱ የተባረከ ነው የበረከት አምላክ ነው የምል እንድምታ እንዳለው ነው የሚረዳው እውነት ነው እዚህ ላይ ተብሏል ያው ነው ማለት የአይሁድ መምህራን የተባሉት ያላወቁት ነገር ነገር ግን ህዝቡ ይህ በዳዊት የተጠቀሰው ለሱ እንደሆነ ተገንዝበው በእግዚአብሔር ስም የሚመጣ የተባረከ ነው ብለው ለኢየሱስ መስጠታቸው ምን ያህል ልዩነት እንደነበራቸው የሚያሳይ ነው እና እምነት በጣም አስገራሚ ሆኑ ያገኘት እነዚህ ዘንባባ ነዝንጣፊ ይዘው እያነጠፉ በጌታ ስም የሚመጣ የተባረከ ነው ሲሉ የነበሩ ሰዎች ያ በጣም አስገራሚ ነገር ነው ምክንያቱም መምህራን ስለ መጽሐፍት ብዙ እናውቃለን የሚሉት ይህንን ሳያውቁ ምንም አያውቁም ተብሎ የሚታሰቡት ግን ይህንን አምነው ተቀበለው እንትኑን ሲቀላቀሉ በጣም አስገራሚ መሆኑመጥቀስ ነው በጣም ግሩም ሀሳብ ነው ማለት እ ይህን ሀሳብ ሳነብ ሌላው ትዝ የሚለኝ እናንተ ዝም እነዚህ ዲንጎች ሁሉ ይጮሃሉ ያለው ይናገራልና እነዛ ሰዎች እኮ የሚገርመው ትንሽ ቆይተው እንትን ብለው ነበረ ወደ ክርስቶስን እንደገና ሰቀሎ ሰቀሎ የሚያሉት እኮ ዛው ውስጥ ነበሩና ምን ያህል ክል ግን መታወጅ ያለበት ነገር እንደታወጀ ነው ያውም መሲህ በእግዚአብሔር የተቀባው የተባረከ እንደሆነ ለደህንነት እንደሆነ ጋሽታምሬ እንዳሉት የተለየ እንደሆነ የታየበት ነው እና ያ የታወጀብን ከፍ ከፍ እያለ ነው የመጣው እግዚአብሔር አልተውም በዛ ስቃይ ውስጥ አልቀረም እንዳውም የመዳን ምክንያት አደረገው የሚል ነው ተመልካቾቻችን እየተከታተላችሁ የምትገኙት በሆብቻን ኢትዮጵያ ተዘጋጅቶ ወደእናንተ የሚቀርበውን ልዩ የመጽሐፍ ቅዱስ ውይይት ወይም ደግሞ የሰንበት ትምህርትን ነው መዝሙረ ዳዊት ላይ ያለውን ጥናት በዚህ ሩብ ዓመት እያጠናን ዘጠነኛው ላይ ነው የምንገኘው እና በዚህ ርዕሰ ጉዳይ ላይ ውይይት እያደረግን ነው መዝሙር ላይ የተጠቀሱት ነገሮች ስለ ክርስቶስ ኢየሱስ ምን ይላሉ የሚሉ ሀሳቦችን እያነሳ ነው የምንገኘው እና ሀሳብ ጥያቄ ጥቆማ ካላችሁ ላኩልን ጻፉልን ውይይታችን አላበቃም አሁንም እንቀጥላለን አንዳንድ ሀሳቦችን ሰዓት እስከፈቀደ ድረስ እናነሳለን እና እናንተ እንድትከታተሉ በዚህ አጋጣሚ እንጋብዛችኋለን ይህ መምሪያ ያላገኛችሁ ካላችሁ በአድራሻችን ጻፉልን ደውልን እንድታገኙ መንገድ እናመቻችላችኋለን ጥናታችን እንቀጥላለን አብራችሁን ቀጥሉ ከስር የሚገኙትን ማድራሻዎቻችን ተጠቅማችሁ ማድረስ ትችላላችሁ እግዚአብሔር ይባርካችሁ ሀሳብ ስናይ ደግሞ እንደዚሁ ከቃል ኪዳን ጋር ተያይዞ መዝሙር 89 ላይ ሂደን ስናነብ ወይም 38 ቁጥር 38 እንደዚሁ 32 ላይ የጠቀሱ ሀሳቦች አሉ እና እዛ ላይ ምንድን ለዳዊት ቃል ኪዳን የተገባው በዛ ላይ ደግሞ ምንድን የሆነው እግዚአብሔር ምንድንነው ቃል ኪዳን ይገባለት ከዛ በዛ ቃል ኪዳን ውስጥ ደግሞ ምንድነ የተከሰተው የአቃል ቃል ኪዳን ዘለቀ አልዘለቀ ያለመዝለቁ ምክንያት ማን ነበረ ምክንያቱ የሆነው ከዚህ ምን እንማራለን የሚለውን ደዋጭሩ ብናይ ደስ ይለኛል ጋሽታ አሁንም ወደ ልምጣና ከዛ ተስፉ መጣል ጥሩ ከመዝሙሩ 8927 ላይ ያለውን አንድ ሀሳብ እናንብብና ከዛ በኋላ ወደ ሀሳቡ እንገባለን እንዲህ ይላል እኔ ዳክሞ በኩሬ ያደርገዋለው ከምድር ነገስታትም ከፍ ይላል ዝቅ ስንል ደግሞ ዙፋኑንም እንደ ሰማይ ዘመን አደርገዋለሁ ይላል መዝሙር መ 10 ላይ ሄደንም በምናይበት ጊዜ እግዚአብሔር በእውነት ለዳዊት ማለ አይጸጸትምም እንዲህ ብሎ ከወዲ ፍሬ በዙፋኔ ላይ አስቀምጣለሁ ይሄ ለዳዊት የተሰጠው ተስፋ ምንድን ነው ከወዱ ፍሬ በዙፋኑ ላይ የሚቀመጥ ይነሳል ያም በዙፋኑ በዳዊት ዙፋን ላይ የሚቀመጠው መንግስቱ የማያልፍ ዘላለማዊ መንግስት የሚወስድ ነው ይህ ደግሞ ምን ተብሎ ተጣርተ እኔ ደግሞ በኩር ያደርገዋል እርሱ የሁሉ ምን ይሆናል በኩር ይሆናል የሚለው ሀሳብ እዛ ቦታ ተገልጾ እናያለን ወደ አዲስ ኪዳን በምናይበት ዜ ክርስቶስ የዳኑት ሁሉ ምን እንደሆነ ይናገራል በኩር እንደሆነ በኩር ማለት የመጀመሪያ እንደሆነ የሚያሳይ ነው ስለዚህ እግዚአብሔር ለዳዊት የገበለትን ከሆዶ በዙፋኑ ላይ የሚቀመጥ ዘላለማዊ የሆነ ንጉሥ እንደምነሳ የተናገረው ትንቤት ተፈጸመ ክርስቶስ ከማንዘር ነው የመጣው ከዳዊት ዘር መጣ በምድር ላይ ተወለደ መከራን ተቀበለ ሞተ መጨረሻ ግን ሞትን ድል አድርጎ ተነሳ አሁን ተነስቶ የት ነው ያለው በሰማይ በአባቱ ቀኝ ተቀምጧል በዛ ቦታ ምን እያደረገ ነው ያለው ስለኛ እያማለደ እንደዚሁም ደግሞ የፍርድ ስራንም እየሰራ ነው ያለው ስለዚህ ኢየሱስ ከአባቱ የዘላለም መንግስትን የሚቀበልና በዳዊት ዙፋን ላይ ለዘላለም የሚቀመጥ የዘላለም ንጉስ እንደሆነ እናያለን እንግዲህ ዙፋን ሁል ጊዜ ሁለት ነገሮችን ያካትታ ነው አንደኛ ፍትህ ነው ፍትህን ለማይቀበሉ ደግሞ ምን አለ ፍርድ አለ ፍርድ ማለ ምን ማለት ነው ቀጣት አለ እግዚአብሔር ለተበደሉት ፍትህን የሚያሰፍን ለበዳዮችና ግፍና ወንጀል ለሚፈጽሙ ደግሞ ቅጣትን የሚበይን እንደሆነ ክርስቶስ በመጨራሻ በዘላለም ዙፋኑ ላይ በሚቀመጥበት ጊዜ ለጻድቃን የመጨራሻ ሽልማታቸውን የምሰጥ ለሀጣተኞች ደግሞ የመጨራሻ ቅጣታቸውን የምሰጥ እንደሆነ እግዚአብሔር ደግሞ ይህንን የገበለትን ቃል ኪዳን እንደፈጸማና በመጨረሻም ደግሞ እንደሚፈጽም የሚያሳይ ነው ማለት ነው እሺ ቅድም ያው ላይ አንስታ ነው ነበር ካየው ህልም ጋር ተያይዞ ናብከነጾር ያየው ህልም ያው ዝርዝር ለምንት ለማድረግ ጊዜ ስለሚወስድ በግርድፉ አለፍ አለፍ አድርጌ ማለት ከወርቁ ምስል ጀምሮ በተለያዩ ማዕድናት የብር የነሐስ የብረትና የሸክላ እያለ ይቀጥላል እና ይሄ ደግሞ የተለያዩ ዘመንንና መንግስታትን ወክሎ የመጣ ህልም እንደሆነ ያ ህልም በራይ መልክ የታየው ለናብክረነጾር በዳንኤል ደግሞ የተብራራው ማለት ኢየሱስ እግዚአብሔር በዳንኤል በኩል ያብራራው ደግሞ ይህ ህልም በስተመጨረሻ ቅድም ባል ነው ድንጋይ የሚፈጭ እንደሆነ ያ ድንጋይ ደግሞ የመጨረሻው የእነዚህ ነገስታት እስከዛ ድረስ ወደፊትም እስከሚኖሩት ነገስታቶች ድረስ ያለውን ነገር በሙሉ ኢየሱስ ክርስቶስ የሚያጠናቀቀው መሆኑን የነዚህ የዓለም ነገስታት ንግስና ያበቃና የኢየሱስ ክርስቶስ ዘላለማዊ መንግስት የሚመሰረት እንደሆነ ያንን ደግሞ ምስሉን የሚፈጨው ድንጋይ ኢየሱስ ክርስቶስ እንደሆነ የሚገልጽ እንደነበረ የዳንኤል ማብራሪያ የሚያሳያል ናብ ክደነ ጾር ነው ማለት የኢየሱስ ክርስቶስን የወደፊት የመጨረሻው ንጉስ የነገስታት ንጉስ የሚለው የሚያሳይ ነው የመጨረሻው መንግስት ይመሰረታል ያንን የሚመሰረተው ደግሞ ኢየሱስ እንደሆነ የምናይበት ነው ሌላው ኢየሱስ ጋር የተሰቀለው ሌባም ኢየሱስ መጥቶ ለዘላለም እንደሚነግስ ትንቢት ተናግሮ ነበረ አቦት ከተሰቀሉት መካከል አንደኛው አሉታዊ ነገር ሲናገር አንደኛው ግን ያንንም ገስጾ ደግሞም ለኢየሱስ ምንድነው ያለው በመንግስት በመጣህ ጊዜ አስበኝ በማለት የሚመጣ መንግስት መሆኑንም በዚሁ ሲገልጽ እንመለከታለን እና ትልቅ አረዳድን የተረዳው እና በዛች ባለቀች ሰዓት እንኳን የመዳን ነደል እንዳገኘ እንመለከታለን እና በዘላለማዊ መንግስት ኢየሱስ እንደሚነግስ እንደሚመጣ የሚያሳዩ ነገሮች አሉ እውነት ነው ተስፉ እግዚአብሔር ይባርክ በዳንኤል ምራፍ ሰባት ቁጥር ሀያ ሰባት ላይ የሚናገረው ቃል በጣም ደስ የሚል ነው እና ትልቅ የተስፋ ቃል ያለው ነው ለልውል ቅዱሳን ፍርድን እንደሚሰጥ እና ለዘላለም የጸናች መንግስት እንደምትመሰረት አሁን እንዳልከው የሚናገረው ሀሳብ አለ እንዳልከው ያም አብሮ የተሰቀለው ሌባም ደግሞ የተናገረው ነገር በጣም መሰረታዊ ነገር ነው የተናገረው በመንግስት በመጣ ጊዜ ያስበኛለው ማለትና ይህን ጠቅላላ ስናደረገው መጨረሻ ላይ መልካም እንደሚያሸንፍ ክፉ እንደሚሸነፍ የተስፋ ቃል እንዳለው የሚያሳይ ነው ከሽታምረ በዚህ ላይ ጥቂት መጨመር የሚፈልገዋል መዝሙር መዝሙር መቶ አስር ከአንድ እስከ ሶስት ያለውን ስናነብ እግዚአብሔር ጌታዬን ጠላቶችን ለእግሪ መቀመጫ እስካደርግልህ ድረስ ተቀመጥ አለው ጠላቶችን ለእግሪ መቀመጫ እስካደርግልህ ድረስ ተቀመጥ አለው ይህ የሚያሳየው የእውነት ጠላቶች የእግዚአብሔርን እውነት ሲቃወሙ የነበሩ በሙሉ ከእግሩ ስር እንደሚወድቁ ነው ይህ ደግሞ ከጥንቱ የጦርነት ታሪክ የተወሰደ ነገር ነው በጥንት ዘመን ነገስታት በሚዋጉበት ጊዜ ጠላቶቻቸውን ሲያሸንፉ በተሸነፈው ጠላት አንገት ላይ እግራቸውን ያሳርፋሉ ያ ማለ ማለት ነው ይሄ የተሸነፈ የወደቀ ጠላት ነው ሀይል የለውም ከዚህ በኋላ የመግዛት ሳይሆን የመገዛት ይድል ብቻ ነው ያለው በመጨራሻ የእውነት ጠላቶች የክፉ ኃይሎች በሙሉ በእግዚአብሔር እግር ስር ይወድቃሉ እግዚአብሔር ለዘላለም ያሸንፋል ክፎች ደግሞ ለዘላለም ይሸነፋሉ ከዛ በኋላ ክፋት ለአንዴና ለመጨራሻ ጊዜ ላይነሳ ያከትማል የምለውን ትልቅ መልእክት የሚያሳይ ነው ነው በዚህ ተስፋ ቃል መኖር እንድንችል እግዚአብሔር ይርዳል ዛሬ እንደዚህ ክፋት በገነነበትና ክፉ ነገር በጣም ላይ በደረሰበት ሰዓት ብቸኛው ተስፋ ነው ይሄ ሁሉ አይቆይም ያልፋል የዘላለም መንግስትን የጸናች መንግስትን በክርስቶስ ኢየሱስ አማካኝነት እግዚአብሔር ይፈጥራል ወይም ይመሰርታል የሚለው ተስፋ ትልቅ ነገር ነው ወደ መጨረሻው መምሪያችን ላይ የምትነሳ ሀሳብ ክርስቶስ ኢየሱስን እንደ መልከ ጸዲቅ ሹመት ካህን እንደሆነ አድርጎ ይጠቅሳል እና መልከ ጸዲቅ ማን ነው ብዙ ሰዎች ይህን ጥያቄ ይጠይቃሉ እና ማን ነው ምንስ ማለት ነው ኢየሱስ ክርስቶስ ለእኛ ለአሁን ላለ ነው ማለት ነው ለዘላለምም ካህናችን ለመሆኑ ሀቅ የእኛስ ምላሽ ምን ሊሆን ይገባል ምንስ ትምህርት እናገኛለን የሚለውን ሀሳብ ብናነሳ ደስ ይለኛል ጋሽ ጀምሬ ከዛ ወደ መጣል ጥሩ እንግዲህ ይህን በተመለከተ ሁለት የህካይነት ስርአቶችን ማየት ያስፈልገናል እነዚህ ሁለቱ የክህነት ስርዓቶች አንደኛው ከጽደቅ የክህነት ስርዓት ነው ሁለተኛ ደግሞ የለዋውያን የክህነት ስርዓት ነው የለዋውያን የክህነት ስርዓት የክህነት አገልግሎትን ብቻ የሚያከናውን ነው የመልከጸደቀ የክህነት ስርዓት ግን ካህንም ነው ንጉስም ነው ንግስናውን ደግሞ የምንንጉስ ነው ይላል የሳሌም ንጉስ ማለት ትርጉሙ የሰላም ንጉስ ነው የፍትህ የሰላም ንጉስ ነው ያ የመልከጸደቅ ንግሥና ከሊያውያን የመልከጸደቅ ክህነት ከሊያውያን ክህነት የሚበልጥበት ምክንያት አለ አንደኛ የመልከጸደቅ ክህነት የዘላለም ክህነት ነው የሚለወጥ የሚሻር አይደለም በሌላ በኩል ይሄ እያሳየ ያለው የማንን ክህነት ነው የክርስቶስን ክህነት ነው አንደኛ ንጉስም ነው ሁለተኛም ደግሞ ምንድን ነው ካህን ነው ያ በምሳሌ እያመለከተ ያለው ጌታችን የሱስ ክርስቶስ ካህንም ነው ንጉስም ነው እንደ ካህን ለሁላችን ምን እያደረገ ነው ያለው እያማለዳ ነው ያለው አንድ ጊዜ በምድር ላይ ራሱን መስዋዕት አድርጎ ከሰጣ በኋላ የዘላለምን ክህነት ወስዶ ወደ ሰማይ በገዛ ደሞ ገባ ይላል ያንን የሚያሳይ ነው ሁለተኛ ንጉስ መሆኑ ደግሞ ክርስቶስ የዘላለም ምን መሆኑን ንጉስ መሆኑን ሁለቱንም አካቶ የያዘ ባህሪ ያለው ስለሆነ የመልከጸደቅ ሁኔታ በዚህ እናያለን ወደ ዕብራውያን ሄደን በምናይበዘ መልከጸደቅን ዘርም ወገንም ጎሳም አባትም እናትም የለውም ይላል ስለዚህ የዘር አገር አይታወቅም ነገር ግን አብርሃም በምድር ላይ በነበረበት ጊዜ የነበረ የምንጉስ ነው የሰላም ንጉስ ነው ካህንም ነው አብርሃም ጠላቶቹን ሄዶ ተዋግቶ በመጣ ጊዜ ለአብርሃም ምንን ሰጠ ይላል ስጦታን ሰጠ ወይንና የሚበሉትን ምግብ ለሰራዊቶቹ ሰጠ ይላል ከዚህ የተነሳ አብርሃምም ደግሞ በምላሹ ካለ ሁሉ አስረትና ስጦታ ለመልከጸደቅ ሰጠ ይላል አስረትና ስጦታ የሚገባው ማን ብቻ ነው እግዚአብሔር ብቻ ነው ስለዚህ ይህ መልከ የእግዚአብሔር ምሳሌ የኢየሱስ ክርስቶስ ምሳሌ የሆነና ኢየሱስ ወደፊት ካህንና ንጉሥ ሆኖ እንደሚመጣ የሚያሳይ ምሳሌ እንደሆነ ከዚህ እንረዳለን እግዚአብሔር ይባክል በደብ የተብራራው ምናልባት ተስፉ ስለዚህ ክርስቶስ ኢየሱስን ከሌሎች ካህናት የሚለዩ አንዳንድ ወሳኝ ነጥቦች አሉ እነሱን ብታነሳ ደስ ይለኛል ምን ምንድን ናቸው አንደኛው የነዚህ ካህናት የምድራዊ ቤተ መቅደስ ካህናት ናቸው ነገስታቶቹን ደግሞ ስናይ የምድር ነገስታቶች ናቸው በተጨማሪ ደግሞ ክህነት የላቸውም አሁን የኢየሱስ የሚለየው ሁለቱንም የያዙ ነው የያዙ እንደገና ደግሞ ሰማያዊ ደግሞ መሆኑ ደግሞ የተለየ ያደርገዋል እና ኢየሱስ የሰማያዊ ቤተ መቅደስ ካህን መሆኑ ሌላው ደግሞ ዘላለማዊ ደግሞ መሆኑ እነዛ ሟቾች ናቸው ጊዜ የሚገድባቸው ናቸው ለራሳቸው ምንትን የሚያቀርቡ ናቸው እሱ ግን ገዛ ደግሞ የራሱ እንደሚይዞ ይገባ የዘላለማዊ ካህንና ንጉስም መሆኑን የሚያሳይ መሆኑ ነው በጣም ትልቅ ሚስጥር ነው ያለው በዚህ ውስጥ እና ክርስቶስ ለዚህ ነው የተለየ ካህን ነው የሚለው እና ተመልካቾቻችን እንግዲህ ስለነበረን ጊዜ እግዚአብሔር ጅግ ነው እናመሰግነው በጣም ግሩም የሆነ ሰንበት ትምህርት ወይም ደግሞ የመጽሐፍ ቅዱስ ውይይት ነው ያደረግ በመዝሙር መጽሐፍ ላይ መነሻ አድርጎ እዚህ መምሪያችን ላይ መጨረሻ ላይ ሁለት መጽሐፎችን ይጠቅሳል አንደኛው ጋድ አስ የሚል በእንግሊዘኛው ማለት ነው ገጽ ከ1926 ላይ ያለ ሀሳብን ያነሳል ከዚሁ ጋር በተያያዘ በደንብ አድርጎ የሚያምራራ እንደዚሁም ደግሞ የዘመናት ምኞት የሚለውን መጽሐፍ ገጽ 24 እና 25 ላይ ያለውን ሀሳብ ይናገራል እና ላይ ሲናገር ምንድ የሚለው ስጋን በመልበሱ ክርስቶስ ሰብአዊነትን ተላበሰ በአምላክነቱ የእግዚአብሔር ዙፋን ጨበጠ እንደ ሰው ልጅ የመታዘዝ ምሳሌ ሆነ እንደ እግዚአብሔር ልጅ ለመታዘዝ ኃይልን ሰጠ እያለ ይገልጽና መጨረሻ ላይ እኔ የሁሉም ተስፋዎች ማረጋገጫ ነኝ አትፍሩ እኔ ነኝ የሚል ቃል ይናገራል እና ይሄንን መምሪያ ላይ በደንብ እንታነቡ ጋብዛችኋለው ጥሩ የሆነ የውይይት ጊዜ የነበረን በጌታ ስም የሚመጣ የተባረከ ነው የተባለው ርዕሰ ጉዳዩ ይሄ ነው እና እውነትም የተባረከ ነው ስለ ህዝቡ ራሱን አሳልፎ የሚሰጥ መስዋዕትነትን የሚከፍል የማዕዘን ድንጋይ የሆነ ካህን የሆነ ለዘላለም መንግስት የምትጸና መንግስት የመሰረተ የሚል ሀሳብ ነው ዛሬ እንግዲህ ውይይት ያደረግ ነው ምናልባት ውይይታችንን ከመደምደማችን በፊት እንደው ከዚህ ውይይት ውስጥ ወይ ከዚህ ትምህርት ውስጥ እንደው ምን አገኛችሁ ዬ ብጠይቃችሁ ደስ ይለኛልእና እንደ መደምደሚያ ምን የሚል ነው በዛም መልክም ካለ እድል ስጣችሁና ወደ መደምደሚያው እንዲዳለን ተስፉ በዚህ ዘላለማዊ ካህን የማመነን እድል ስላገኘን በእርግጥ ከኛ ጥረት አይደለም ከእግዚአብሔር ምረትና ቸርነት የተነሳ ነው ከኛ ስራም አይደለም ከፈቃዱ ነው እና ፈቃዱ ሆኖ ይህንን እድል የዚህ የማዘን ድንጋይ አካል ሆነን እንድንታነጽ እግዚአብሔር ስለጠራን ይህን እድል ስለሰጠን እግዚአብሔርን በእርግጥ እናመሰግነዋለን መታደል ነው ይሄ ምክንያቱም ለዘላለም የመኖርን እድል የሚሰጠን ነው ብቻ አይደለም የመዳንንም እድል የሚሰጠን ነው ስለዚህ ይህንን የሚሰሙ ወንድሞች እህቶች ይህን እድል እንዲቀበሉ የዚህ አካል እንዲሆኑ ከሚፈጨው ወገን ሳይሆን ከዚህ ከሚድነው ወገን ለመሆን አንደኛው መንገዱ የዚህ ዘላለማዊ ካህናችንን ኢየሱስ ክርስቶስን መቀበል ነው እና ይህንም በመቀበል ሁላችንም የዚህ አካል እንድንሆን የዘላለማዊ መንግስት አካል እንድንሆን ሁላችንም ይህንን እድል ብንጠቀም መልካም ነው ብዬ እግዚአብሔር ይባርክ እኔ ደምም ከዚህ በተጨማሪ የተማርኩ ትልቅ ትምህርት ያለው ምንድን ነው ዳዊት ከብዙ መቶ ዓመታት በፊት ስለ ተናገረ የተናገረው እያንዳንዱ ትንቢት አንድም ሳይጎል ጊዜውን ጠብቆ ተፈጸመ ሌላ ቀርቶ ከአጥንቶቹ አንዱ አትሰበርም የተባለው እንኳን ሳይቀር በኢየሱስ ላይ ትንቤቶቹ ተፈጸሙ ይህ ለእኔ የሚሰጠኝ ትልቅ ነገር ምንድ ነው አንደኛ የእግዚአብሔር ቃል እውነት እንደሆነ በፍጹም የማይለወጥና የማይሻር እንደሆነ ከእግዚአብሔር ቃል አንዲቷ ነጥብ ከምታልፍ ሰማይና ምድር ቢያልፍ የምቀል እንደሆነ እግዚአብሔር የተናገረው ነገር ሁሉ ጊዜውን ጠብቆ የሚሆን እንደሆነ በትልቁ አስተምሮኛል ሁለተኛ ደግሞ ያ ዳዊት አስቀድሞ ትንቢት የተናገረለት ኢየሱስ ጊዜውን ጠብቆ በሰዓቱ መጥቶ በምድር ላይ ተወልዶ ከዛ መከራን ተቀብሎ ሞትን ድል አድርጎ በሰማይ ሄዶ በአባቱ ቀኝ ተቀምጠዋል ይህ እውነት እስከሆነ ድረስ መጽሐፍ ቅዱስ ያረጋገጣልን ይሄ እውነት እስከሆነ ድረስ ደግሞ ጌታ በቅርብ ይመጣል ያም እውነት ነው ስለዚህ ኢየሱስ በቅርብ መጥቶ የምድርን ታሪክ የሚደመድምና ወደ መጨራሻ የሚያመጣ የዘላለም መንግስት የሚረከብና የእርሱ የሆኑትን ልጆቹን ወደ ሰማይ ወስዶ ለዘላለም ከእርሱ ጋር በደስታ እንድኖሩ የሚያደርግ መሆኑን ትልቅ ትምህርት ያስተምሮኛል ይህ ነው የተባረከው ተስፋችን የሚመጣው የተባረከው ተስፋችን ኢየሱስ በቅርብ ይመጣል ልጆቹን ወደዛ ይወስዳል ለዘላለም ኃጢአት ይቀበርና ጻድቃን በደስታ ከሱ ጋር ይኖራሉ የሚለውን ትልቅ ትምህርት አግኝቼበታል ነው እግዚአብሔር ይባርክልኝ በጣም አመሰግነው ተመልካቾቻችን እንግዲህ በመታሰቢያ ጥቅሳችን ላይ እንደተቀመጠው መዝሙር 18 ቁጥር 22 እና 23 ላይ ግንበኞች የናቁት ድንጋይ እርሱ የማዘን ራስ ሆነ ይች ከእግዚአብሔር ዘንድ ሆነች ይህ ከማን የሆነው ከእግዚአብሔር ዘንድ ሆነች ለአይናችንም ድንቅ ናት የሚል ሀሳብ አሁን ያየነው እና የተባለው ነገር በሙሉ ላይንም ድንቅ ነው ግን የሚገርመው በእግዚአብሔር ነው የሆነው የሰዎችን ውድቀት የሰዎችን አለመቻል የሰዎች ምን ያህል አቅመቢስ እንደሆንን የሚያሳይ ሲሆን እንደገና ደግሞ እግዚአብሔር ምን ያህል ደግሞ ታማኝ እንደሆነና አሁንም ድረስ ታማኝ እንደሆነ የሚያሳይ ነው አሁን ብቻም ሳይሆን ደግሞ ወደፊቱም ያለውን ነገርም ደግሞ የሚያሳይ ሀሳብ ነው ጋሽ ታምሬ እንዳሉት ክርስቶስ ኢየሱስ በቅርብ እንደሚመጣ ይህ መጽሐፍ ቅዱስ ያረጋግጠ አሁን ብዙ ጊዜ ነበረ በክርስቶስ እና በዳዊት መካከል እያንዳንዷ ነገር ተፈጽማለች አሁን መጀመሪያ እንዳለው ክርስቶስ ኢየሱስ ምን ያህል ረኝነቱ መከዳቱ መከራው ስቃዩ ከዛ በኋላ ሞት እንዳርጎ መነሳቱ እነዚህ ሁሉ ተገልጸው ተፈጽሟል አሁን ደግሞ የምንጠብቀው ታላቅ ተስፋ አለ ክርስቶስ ኢየሱስ በቅርብ በዳግም ይመጣል ደስ የሚለው ግን የሚያምኑበት ሁሉ ለሚቀበሉት ሁሉ የማዕዘን ድንጋይ ይሆንላቸዋለ ህይወታቸው የመዳን ምንጭ ይሆናል ስለዚህ ብልህ እንግዲህ የሚሰማ ጆሮ ያለው ይስማ ነው እና ተመልካቾቻችን በዚህ አጋጣሚ ፕሮግራም የምትመለከቱ እንኳን ደስ ያላችሁ ትልቅ የምስራች ነው ይሄ ምንም ደካሞች ብንሆን እግዚአብሔር በልጁ በክርስቶስ ኢየሱስ ብዙ ነገራችን ፈጽሞ የመዳን ምክንያት እንዲሆነ ሰጥቶናል መቀበል ብቻ ነው ስለዚህ በዚህ ተስፋ ረፉ በዙሪያችሁ ካለው ከብዙ ነገር ላይ የሚያወጣ የሚያድስ የሚያቆም የሚያበረታና የሚወስደን ነገር ወደ ሰማይ ከፍ የሚያደረገን ነገር ቢኖር ይህ በእግዚአብሔር የተሰጠን ተስፋ ነው እና በዚህ ተስፋ መጽናት እንድንችል አትፍራ ያለውን ጌታ መስማት እንድንችል እግዚአብሔር ሁላችንም ይርዳን ውይታችን በዚህ ውስጥ ስናመጣ ወንድም ተስፎ እግዚአብሔር ባርክ ጋሽታምሬ እግዚአብሔር ባርክ ሊመጣ ነው አመሰግነው በካሜራ ጀርባ ያሉትን ደግሞ ባለሙያዎች አቶ ምህረት አለ እግዚአብሔር ይባርክልን አብኔዘር ሁለት አብኔዘሮች አሉ አብኔዘር ወርቁና አብኔዘር አትርፍ እግዚአብሔር ይባርካችሁ ቴክኒካሊ ደግሞ ይህንን ነገር የሚያሳልጡ ብዙዎች አሉና ባላችሁበት እናንተንም እግዚአብሔር ይባርካችሁ ከሁሉ በላይ ይህን ፕሮግራም እየተከታተላችሁ እስካሁን ድረስ የዘለቃችሁ ተመልካቾቻችን ጌታ ኢየሱስ ክርስቶስ ይባርካችሁ ሳምንት በሌላ ርዕሰ ጉዳይ በሌላ በአስረኛው ጥናታችን ደግሞ እስከምንገናኝ የጌታ ጸጋ ይብዛልን ጌታ ኢየሱስ ይባርካችሁ ሰላም